Aşk kendi seçer, sen bilemezsin. Yapar tahtını, bahtını yenemezsin. Su akar yolunda, önüne geçemezsin. Uzundur aşka çıkan yollar. አቶቦራ ቡና ቆይ እዚህ ምን ታደርጋለሽ ለምንድን ነው ቡናውን አንቺ አመጣሽው መልሽ ወስደዋለሁ ቆይ አይ ቆይ ታዩ ቆይ እኔ ስላልጠበቅኩ ነው አልጠበቅኩም ነበር ለምን አልጠበቅኩም ምክንያቱም ተናደሽብኝ ነበር እያናገርሽኛል ነበር አሁንም እንደተናደድኩብ ነው አቶቦራ ግን ባልፈልግም መነጋገር አለብን እርዳታ ያስፈልገኛል ታዲያ ምንድን ነው ለረዳሽ የምችለው ቱክቼና ሩዝ ጋር ተጣልተዋል ምን ቆይ ተለያዩ አዎ ተለያይቷል ይገርማል ለምን ይገርማል ለምንድን ነው የሚገርመው ምንም አይደለም እሱኛን አይመለከተንም ምን አስጨነቀሽ እንዴ አይመለከተንም እኛ ምንድነን ጓደኛሞች ነን እንደ ጓደኛ ደግሞ ልናስታርቃቸው ይገባል ሩዝ ጋር ደግሞ ያከብራል በጣም አዝናለች እያለቀሰች ነበር ትልልቅ ሰዎች ናቸው አዳ እኛ ምን አገባን ስታለቅስ ነበር ልቤ ነው የተሰበረው አቶ ቦራ እንዴት እንደሆነች እያየኋት ዝም አልልም አንተ ራሱ ብታያት አብረሃት ቁጭ ብለህ ልታለቅስ ትችላለህ እንዴት ዝም እንላለን እና ለምንድን ነው የዚህን ያህል ያሳሰበሽ አዳ እስኪ ንገሪ ባለፈው የተፈጠረውን ነገር ላስታውስ እችላለሁ አንተ አታስታውስ አስታውሳለሁ ሩዝ ጋር ቤትሽ መጣ ከዛ ከሻወር ስትወጪ የምትለብሽውን ጋውን ለብሶ ነበር ሁሉንም ነገር አስታውሳለሁ ትክክል ነህ አዎ ትክክል ነህ ልክ ነህ እሺ አሁንም ልድገምልህ ምን እንደምሆን አውቃለሁ ለዛ ነው ቀድሜ መጠንቀቅ ያለብኝ እነሱ ማስታረቅ ግዴታ ነው ቶሎ መታረቅ አለባቸው ውይ አምላኬ በፈጣሪ ስም ቡና እንደዚህ ነው እንደሚቀርበው ቡና አብሮት ምንም ነገር አይቀርብም ውይ አንቺ ልጅ ብልጥ ልጅ በጣም ጎበዝ ውይ አዳ ምን አይነት ልጅ ነሽ አንቺ መቼም ቢሆን አትማሪ ሁሉንም ነገር እንርሳ ይህን ብታደርግልኝ ይቅር እልሃለሁ ስለዚህ ትረዳኛለህ እዳ አለብህ በግድ ነው አዎ አለብህ እርግጠኛ ነሽ እሺ እሺ ለምሳሌ እዳ አለብኝ ነበር ቁጭ በይ ቁጭ በይ እሺ ቱክቼና ሩዝ ጋር ላለፉት 3 ቀናት የምታውቂያቸው ጓደኞችሽ ሆነዋል አይደለም እንዴ ሰሊንስ የቅርብ ጓደኛሽ አይደለችም አ ሰሊን ጓደኛሽ ነች አይደለም እንዴ አዳ ለምንድን ነው እሷን ያላሰብሻት እንዴት ነው ስለ ሰሊን ማውራት የጀመርነው አልገባኝም እሺ እሺ አልገባሽም ስለዚህ እንዴት እንደሆነ ልንገርሽ አዳ አሁን ሰሊን ላክስቴ ልጅ አሊ እውነቱን የምትነግሩ ይመስልሻል ማለት የዋሸችውን አሊ ማለት ነው አ ከሷ ውጪ ሌላ ሴት የማይሆን አሊ ማለት ነው እና ይሄን ነገር ማስተካከል ያለብሽ አይመስልሽም አዳ አቶ ቦራ አትበይ ያልኩሽ ስለ ቱክቼና ሩዝ ጋር ግንኙነት ምንም አይመለከተኝም ገባሽ አይደል ምንም አያገባኝም የፈለጉትን ማድረግ ይችላሉ ግን ሰሊንን እውነቱን ለአሊ እንድትነግረው ንገሪያት እውነቱን መናገር አለባት ከዚህ በኋላ አሊ እንዲናደድ አልፈልግም እሺ እርዳቴን የምትፈልጊ ከሆነ እንድረዳሽ የምትፈልጊ ከሆነ እሱን ብቻ ነው የምጠይቅሽ በይ ንገሪኝ እንጂ ንገሪኝ አዳ መልስሽን እየጠበቅኩ ነው እሺ እሺ አቶ ቦራ እሺ መላ ፈልግለታለሁ ወይዘሪት ቱክቼና ሩዝ ጋር እናስታርቃቸው ሳሊንን እኔ አናግራታለሁ ቃል ገባላለሁ ይሄው ቃል ገብቻለሁ ተስማምተናል አቶ ቦራ አዳ ስለረሳችሁ ሆን ላመጣል ፈልጌ ነው አመሰግናለሁ ሳሊን ችግር የለም ወይ እንዴት ነው የምረሳው ደደብ ነገር ነኝ በጣም ደደብ ነኝ ወይ አይ ወይኔ ሰምታለች ሰምታኝ ይሆን አይመስልም ምንም ነገር አልሰማችም ምንም አትሰማም ኧረ አትሰማም ባልሰማች ሂጂ በቃ ሂጂ እንዴት ነበር ጥሩ ነበር ደስ ይላል
ስለዚህ አቶ ቦራ ያግዝሻል? አዎ እንደዛ ነገር። የማግዝሽ ነገር አለ እንዴ? ምን ልረዳሽ እችላለሁ? ንገርኛ አዳ። ለጊዜው ምንም የለም። የምትፈልጊው ነገር ካለ ትነግሪኛለሽ አይደል አዳ? በጣም ያዘንሽ ትመስያለሽ። ስሚ አቶ ቦራ አሁንም ተናደደብሽ? ንገሪኝ። የተለመደው አቶ ቦራ ነው። አሁንማ ለመድኩት። ገባኝ። ወይዘሪት ቱክቼ እየጠበቀችኝ ነው። ስብሰባ አለን። እሺ ውዴ ሂጂ። ቆይ አሁን ታዲያ ምን ላደርግ ነው? ምን አይነት ስራ ውስጥ ነው ያስገባውሽ ሰሊም? እሺ ሌላ ሐሳብ ያለው ሰው አለ እንዴ? አቶ ቦራ ስለ ጥቁር ጉርጓድ ብናወራ ጥሩ ይመስለኛል። ጥቁር ጉርጓድ? እሺ ሰው ስለ ጥቁር ጉርጓድ አንዴ እንስማ። አቶ ኤፍራን ንገረን። ዓለም ላይ ልዩ ልዩ ኮከቦች አሉ። እነዚህ ኮከቦች ደግሞ ቅርብ የሚመጣውን ነገር በሙሉ ይውጡታል። አቶ ቦራ። አቶ ኤፍራን ለጠፈር ምርምር ነው እንዴ ተሾምከው? ምንም አልገባኝ። ይገርምሃል፣ ተሾመዋል መሰለኝ። የኤቭረን የሹመት ጊዜ ልብሶቹና የሚጠቀምባቸው እቃዎች ተቀይረዋል። ምን ሆናል ኤቭረን? ምን ሆናል? ቆይ አንድ ሀሳብ አለኝ እኔ። እሺ አዳ፣ እያዳመጥንሽ ነው። ርዕሱ የጭንቀት ማስወገጃ መንገዶች ነው። ሺ ጊዜ ተደርጎ ያውቃል አዳ። አለቃሽ ሀሳብሽን አልወደደችው። ወይዘሪት ቱክቼ በሚያሳዝን ሁኔታ ያለው ነገር ትክክል ነው። ማ እሱ ነው ግን? አደይ እኔ ውድ፣ አንድ አረፍተ ነገር ቢኖር በቂ ይመስለኛል። በሌላ አባባል በህይወትሽ ጭንቀት የሚያመጡብሽን ሰዎች ሰረሻቸው። እንደዛ ነው አይደል? በዚህ ፍጥነት ሌላ ሀሳብ አላችሁ እንዴ? እስኪ ሊያ። አይ የለኝም፣ ሀሳብ ሊያልቅብን ነው። ስለዚህ ሀሳቤ ላይ ጠንካራ አቋም ነው ያለኝ። እሺ አዳ፣ ጨርሽው። እሺ እንደ ማጠቃለያ መናገር የምፈልገው ነገር ቢኖር መጀመሪያ ነገር እኛ ምን እያደረግን ነው? እራሳችንን እንጠይቅ። በቃ አንዳንዴ በይነ መረብ ውስጥ እንገባና ጭንቀታችንን እንዴት ማስወገድ እንችላለን ብለን እንጽፋለን። ከዛስ ምን መልስ ይሰጠናል? እንደዚህ ማለት ፈልገሽ ነው? እንደዛ ለማለት ፈልገ ነው የሚል ጥያቄ ያመጣል። ከዛ ይበልጥ ደግሞ እንጨነቃለን። አሁን ይህን ላስረዳ ብቻ እየተጨነቅኩ ነው። ማበድ የለብኝም አይደል እንዴ? አዳ አጠቃላይ ሀሳቡን ንገሪን እያልኩሽ ነበር እኮ። ምንድን ነው? ለማንኛውም እሺ በቃ ከርዕስ አንውጣ። አዳ ጭንቀትን ለማስወገድ ይረዳሉ ብለሽ ያሰብሻቸው ነገሮች ካሉ ዝርዝር ስጭኝ እሺ? ከዛ በኋላ እናወራበታለን። እሺ እሺ፣ ዝርዝሩ ዝግጁ ነው፣ አዘጋጅቸዋለሁ። እንደውም ልንገርህ፣ አንተ፣ እኔ፣ ወይዘሪት ቱክቼና ሩዝ ጋር የጭንቀት ማስወገጃ መንገዶችን መሞከር እንችላለን። እንፈትሸው፣ የትኛው ዘዴ እንደሚሰራ ለመለየት እንሞክር። እንደዛ እናድርግ አይደል? አዎ ይሻላል። እንዳልሽው እናድርግ። ከዛ አንድ ልምድ እንውሰድ፣ አራታችን ማድረግ እንችላለን። እሺ ስብሰባውን ጨርሰናል። ሰዎች ተነሱ ተነሱ። አሁን እርስ በራስ ይጣላሉ፣ ጭንቀት ያስወግዳሉ፣ መታረቅ ምናምን። እዚህ ነገር ውስጥ መግባቴን ማመን አልቻልኩም አዳ። ኡፍ አቶ ቦራ፣ ከኔ ጋር መጨቃጨቅ ነው የምትፈልገው? እሱን ነው የምትፈልገው? ቆይ አይ አይደለም አዳ፣ አሁን የቻይና ምግብ አምሮኛል። እንደምታውቂው እድሜ ለአንቺ እንጣላለን። ቢያንስ ተርበን ባይሆን ደስ ይለኝ ነበር። ውይ አቶ ቦራ፣ ልክ ምግብ ስትል ልቤን ሰረከው። እዚህ አካባቢ አንድ የጣሊያን ሬስቶራንት ነበር፣ እዛ እንሄድ አይደል? እና እንሄድ። አይ አዳ፣ አይሆንም። ሁሌ የሚሄድበት የቻይና ሬስቶራንት ነው የሚሄደው። እሺ አይ የጣሊያን ምግብ ነው ምንበል። አይሆንም አልኩሽ አዳ። ስሚ፣ ለአንቺም ለውጥ ይሆንልሻል። እሺ የቻይና ሬስቶራንት ነው የምንሄደው። እሺ እንደዛ ከሆነ አቦሰ ምንጣል በላ ቀጥል። ስለዚህ ሁሌ እንደዚህ መጨቃጨቅ አለብን ማለት ነው? ይሄ ግትርነትሽ በጣም እየሰለቸኝ ነው አቶ ቦራ። ከዚህ በኋላ ጸሐፊ አይደለሁም። እሺ ስለዚህ አንተ የምትለውን ነገር ሁሉ ማድረግ አይጠበቅብኝም ማለት ነው? ግን አሁንም ቢሆን እኮ አለቃሽ ነኝ፣ የዚህ ድርጅት ባለቤት። እሺ እንጀምር። ሶስቴ ነው የምንጥለው። እያሳፈርሽ ነው። እሺ በይ በይ በል። አንድ ሁለት ሶስት። አሸነፍኩ። እዚህ ላይ ማንም እንደማይችለኝ ነግሬያለሁ። እናያለን ማን እንደሚሻል እናያለን። በይ አንድ ሁለት ሶስት። ጨዋታው እንደዚህ ነው። ከዚህ በኋላ በዚህ እርግጠኛ ባትሆኝ ጥሩ ነው። እሺ በይ አንድ ሁለት ሶስት። ውጤቱ ምንድን ነው? ሁለት ለአንድ። አንድ ሁለት ሶስት። እንደዛ ባስቂብኝ ጥሩ ነበር። አሁን ችግር የለውም። በቃ ቀጥይ። በይ አንድ ሁለት
አንዱ ለሶስት እሱ ምንም አይሰራም አቶ ቦራ አሁን ረሃብ ሊገለኝ ነው ልክ ነሽ አዳ እኔ ደክሞኛል እኔም ያቶ አመት ተዛዝ ነው እሺ በጣም ጥሩ ሐሳብ አለኝ ምን በጣም ጎበዝ እሺ አሪፍ እሺ አንድ ኑድልና አትክልት ጨምሪበት እሺ ሩዝም ዘጂ እሺ በጣም ጎበዝ ነሽ ብራቮ እሺ እንኳን ደስ አለሽ የምትፈልጊው ነገር ታዘዘ በጣም ጥሩ ምግብ ውስጥ ከመጣ ላይ ሄደን እናውራ ነይ በይ ነይ ተዛዙ ተላልፏል አቶ ቦራ አንተ ላይ ሂድ ምግባችን ይምጣና እየበላን እናወራለን እሺ እሺ ጥሩ እሺ እጠብቅሻለሁ መጣ በቃ ጥሩ ሰው መሆኑ ያስታውቃል እኔም ብሆን በጣም ነው ወደድኳት ይሞቃል ይሞቃል እሺ ልጅ ያለች ጀምሮ ስለምናውቃት ትንሽ ስሜታ የሆነ ነው ስለሷ ምንም የተለየ ነገር ማሰብ አንችልም እንደዛ ነው አይደለም እንዴ ቤልማ እንጂ የተለየ ሌላ ነገር የለም አዎ እንደዛ ነው እንደዛ ነው አዳ ብዙ ጊዜ ስትለው ነበር ግን ማንንም አላመናትም ነበር ትክክል ነሽ አዳ ሁሌም እንደዛ ትላለች ግን አቶ ብራ ምን አደረገ የማይሰማ ጆሮ ትክክለኛውን ነገር እንዲሰማ አደረገ እንደዛ ነው ያደረገው እንደዛ አዳ በጣም አርቃ የምታስብ ልጅ ነች እንደዛ እንድትሆን አድርገን ያሳደግናት አቶ ዛፈር አቶ ቦራ ከመጀመሪያውም አዳም በጣም ቢያምናት ኖሮ እነዚህ ነገሮች አይፈጠሩም ነበር ልጃችን ማንንም ሰው በቀላሉ አታምንም ቦራ ስለ ልጅቷ ስለሚያውቅ ማመን አልፈለገም ምክንያቱም ከልጅነታቸው ጀምሮ አንድ ላይ ነው ያደጉት ለዛ ነው ይቅርታ ዛፈር አሁን ስለሚበቃ ምንም ነገር መናገር አልፈልግም ግን ይቅርታ እያንዳንዳችሁ ያላችሁት ነገር ትንሽ አልበዛም አዳ እንደዚህ ናት አዳ እንደዛ ናት ሁሉም ነገር ስለ አዳ ነው የኔ ልጅስ ንገሩኝ ቆይ የኔ መልከ መልካም ልጅ ቦራስ እንደምታውቁት ፈጣሪ ሁሉንም ነገር አሟልቶ ነው የሰጠው የኔ አንበሳ አዳ ባት ኖር ኖሮ ምንም ነገር ለመረዳት ይከብደው ነበር ይበቃል ራስ የለበቂ ጊዜ ተቆጣጣ ምንም ነገር እንዳት ተዋትናገር መናገር ይችላልው እንደዛ ኮን ቆይ ውዴ እዚ በጣም ሙቀት አለ ወይ ዘሮ ቤልማ በጣም ሞቃት ነበር ወጥ ቤት ይጅና በትልቅ ብርጭቆ ቀዝቃዛው ሀምጭልን ከመልተም ጉዳይ በኋላ ቆንጆ መጠጥ እንጠጣጥሩ አይመስላችሁም ሰዎች ቆይ ላምጣ እኔም በጣም ሞቆኛ በሙቀት ልሞት ነው ውሃ አምጪ ያስሚን ቡና ፊ ያስሚን እዚ ቤት ውስጥ ሰራተኛችሁ ነኝ እንዴ ሁሉንም ነገር የማደርገው እኔ ነኝ ሁሉንም ወይኔ ሄሎ ሩዝ ጋር ምን አደረክ አናገርካስ የኔ ውድ እህት ያስሚን አዎ አናግሬያት ነበር ቢሮውን ድብልቅልቁን ነው ያወጣችሁ ምንድን ነው የምታወራው በል ንገረኝ በደንብ ንገረኝ መጀመሪያ ከቱክቴ ጋር ተለያየን ከዛ ደግሞ አዳን ሳያት ደስ አለች እና ወድሻለሁ አልኳት አይ ረብላኪ ምን ይያልክ ነው በጣም አሪፍ እውነት አንተ አቅመዋለህ እሺ ደስ ሲል ደስ ሲል ምንድን ነው የሚያስጨው ንገረኝ እስኪ ማለቴ አዎ አቅመዋለህ ለማለት ነው ግን አዳ ድጋሚ አብራይ መሆን አልፈልግም ማለች እንብ ያለች ልቤ ምን ያህል ተሰበረ በቃላት ልገልጽልሽ አልችልም በጣም ተሰብሬያለሁ እንደዛ ትበል ግን አንቺ ካገሽኝ ተመልሰ እኔ ጋር እንደምትመጣ እርግጠኛ ነኝ ባንቺ እምነት አለኝ እህቴ በመጀመሪያ ሙከራ የተስፋል ቆርጥም ለእንደኔ አይነቱ ሲያይ አይሰራም አዎ አዎ ልክ ነሽ እህቴ አይሴ እህቴ አይሴ ይዛር እህትሽን ጉልበቷ ላይ ወጥቆን የሚለምናት እሱን እርግጠኛ ነኝ እንዴት ነው እህቴ ላይ የሚማግጠው ማነኝ ብሎ ነው የሚያስበው ቀይ ፈጣሪ ሁሉንም ነገር ያውቃል እሺ ቻው በቃ መሄድ አለብኝ ራስሽን ጠብቂ ቻው እህቴ እንገናኛለን ቻው በቃ ቻው ሙሉ ቤተሰቡ አንድ አይነት እብድ ነው እሱን ታውቃለህ አይደለ ሩዝ ጋር ወይ ምግባችን መጣ አዳቶ ዙን አንቺ ነሽ አዎ እኔ ነኝ እንኪ ይህንን ሙሰጂ መልካም ምግብ ይሁንልሽ አመሰግናለሁ መልካም ቀን አመሰግናለሁ አመሰግናለሁ እርቦኛል በጣም ነው ራበኝ በፈጣሪ ፍጠኝ አዳ ፍጠኝ እንጂ አቶ ቦራ አዳ
ቶሎ ነው የሚደርሰው ብዬ ነበር። አዎ ቶሎ ነው የደረሰው። አዎ ልክ ነሽ። እሺ ወይኔ ሲያምር። ምንድን ነው? የወይራ ፍሬ የለውም አታስብ። እሺ በቃ። እሺ አዳ ንገሪኝ እስኪ፣ እንዴት ነው እያጣላን የምናስታርቃቸው? እንዴት አገኘኸው? እሳቱ ላይ ጋዝ እያርከፈከፍን ነው መሰለኝ አዳ። እንደዛ ነው። እመነኝ አቶ ቦራ፣ እንደሚሆን እናደርጋለን። ይስተካከላል፣ ምንም አይፈጠርም። አታስብ። እናያለን እናያለን። እና በዛ ላይ ይህ ሀሳብ አንድ ነገር ያስታውስሻል፣ የተጣሉ ጥንዶች እንዲታረቁ ቦክስ መለማመጃ ስፖርት ቤት ይዞ አይመጣም። እሺ አሁን እቅዳችንን እንደ አዲስ እንጀምራለን። ድብድብ ከሆነ ይደባደቡ፣ ንዴቶ ይጧላቸዋል፣ ከዛ ፍቅር ይፈጠራል። እንኳን ደህና መጣችሁ። በሉን እስኪ ግቡ። አሁን እቃዎቹን እያስተካከልኩ ነው፣ ቀረጻ መጀመር እንችላለን። አያይ ምንም ቀረጻ አያስፈልገውም ሩዝ ጋር። እሺ ማለት ከስፖርት ቤቱ ባለቤት ጋር ቃለ መጠየቅ ማድረግ? አይ አይቻልም። ታዲያ ለምንድን ነው እዚህ የመጣ ነው አልገባኝም። ላስረዳሽ እችላለሁ። ስብሰባ ውስጥ ምንድን ነው ያወራ ነው? ንዴት፣ ጭንቀት አይደል? አሁን ይህን ንዴትና ጭንቀት እዚህ ጋር እንተውና ሰላም እናገኝ እስኪ። እንደዚህ እናድርግ፣ እንደዛ ብናደርግ አይሻልም? አይሻልም። አቶ ቦራ በቀላል መንገድ ነግረውን ነበር፣ አስታወሳችሁ? እንደዛ የተለመደ ነገር አይደለም። ግን ደግሞ አሁን አለቃችን አቶ ቦራ ቦራ ዶሮጉሶስ አቶ ቦራ ዶሮጉሶስ ሁሌ ምንድን ነው የሚለው? ምን ይላል? ምንድን ነው የሚለው? ብዙ ነገር ይላል። እኔ በምን አውቃለሁ? አስተውሉ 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 ነው የሚለው። መጀመሪያ የተፈጠረውን እንዴት ማስወገድ እንደሚቻል እናያለን። ከዛ የምናደርገውን ነገር እናስተውላለን። ከዛ በኋላ ሁሉንም ነገር እንጽፋለን። ጓደኞች እንዴት ነው? ተግባብተናል አይደል? እና እዚህስ እንደባደባለን? እንደዛማ አይሆንም። ይሆናል ይሆናል። እኔ እናንተ ልብሳችንን እንቀይር። አዳና ትኩቼ እንሂድ። እንዴ አይሆንም። በሉ እንሂድ። ሂዱ ሂዱ። ልብሳችንን ኑ ኑ ና ና እንሂድ እንሂድ እንሂድ። አትፍራ እሺ። ምንም አያስፈልግም። ያስሚን አንቺ ልጅ ቡናችንስ የት ነው? አዘጋጅቼዋለሁ፣ አሁን ይዤልሽ እመጣለሁ። ለምንድን ነው እዚህ የመጣሽው እህቴ? ቆይ የኔ እመቤት፣ ቡና ለማፍላት ተቸገርሽ። አዳም ብነግራት እኮ ታፈላ ነበር፣ ምክንያቱም አዳ በሁሉም ነገር በጣም ጎበዝ ናት። ቡናዋ ደግሞ በጣም ደስ ይላል ብዬ አስባለሁ። ምንም ችግር የለም የኔ ውድ ቤልማ። ግን ለምንድን ነው ነገሩን እያከረርሽ ያለሽው? ምን ነው ስለ ልጅሽ የተናገርኩት ነገር አለ? ወይዘሮ ናርጅስ፣ ስለ ልጄ ምንም ነገር አልሻላልኩም። ለማለት የፈለግኩት ነገር ቢኖር ለምንድን ነው አዳን ሁልጊዜ በምክንያት እያነሳሽ የምታሞግሻት ነው። እሱን ነው ለመረዳት እየሞከርኩ ያለሁት። የኔ ውድ ልጅ አዳ ምንም መሞጋገዝ አያስፈልጋትም። እሺ ወይዘሮ ቤልማ፣ በደንብ ንገሪያት እህቴ። በይቀጢ ለምንድን ነው አዳን እንደዚህ በሁሉም ነገር የምታሞግሻት? ሁሌ አዳን ላይ የምትሰቅያት? ንገሪኝ እስኪ ንገሪኝ። ምናልባትም አንቺ ማስተዋል ያልቻልሽውን እውነታ እኔ ማስተዋል ስለቻልኩኝ ይሆናል። ወይዘሮ ምንድን ነው? ምን ሆናችኋል? ያስሚን እህትሽን ያዣት፣ መድኃኒትሽን አመጣልሻለሁ። እሺ እሺ። ስለምትይው እውነታ ማወቅ እፈልጋለሁ። በይ ንገሪኝ፣ እየሰማሁሽ ነው። በይ እህቴ፣ በይ ቀጥይ፣ ንገሪያት እባክሽ። አይ ስላልሽው እውነታ ማወቅ እፈልጋለሁ። ምንድን ነው ልትነግሪኝ ትችያለሽ እንዴ? እባክሽ አታስላን። አስላን አይዞ አይዞ፣ ይኔ አስላን እኔ ጉዴ ነው። ተቆጣና ዞር በልለት፣ አየር ያስፈልጋል። አይዞ አይዞ፣ በይ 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 በይ። ወይዘሪት ቱክቼ በይ፣ ምንድን ነው እየጠበቅሽ ያለሽው? ስለ ነገርኩሽ ውሸቶች አስቢ፣ የደረሰብሽን ኢፍትሐዊነት አስቢ። እሺ ምን ልታደርጊ ነው? ችላ ብለሽ ልታልፊ? አይደለም። አይ እንዲያጠፉሽ እየሞከርሽ ነው? አይደለም አይደለም፣ እንደዛ አይሆንም። አስተዊ ፊቱን በይው፣ ፊቱን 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 በደንብ ምቹ። በይ ሂጂና ምቹ ምቹ። ለመሄድ በጣም ቀላል ነው፣ ሳንዝሪ እንጂ። እይ ምን እያደረግሽ ነው? አንድ ነገር ልጠይቅሽ። አዳ እንድታስታርቀን አሳምነሻት ነው አይደል? እንደዛ ነው አይደል? ትንሽ አሟሙቂ። እያሟሟኩ ነው።
ውዷ ቱክሼ ዲክማን ከፍቅረኛዋ ጋር በጣም መታረቅ ፈለገች። መጀመሪያ ፊቷን አዙራበት የነበረው ፍቅረኛዋ መሃላችን ያለውን ሚስጥር ታውቃለች ወይስ ቀድመ ሁኔታውን ረስተው ነው? እነሱን እርሳው። በደንብ ምችኝ እንጂ አልፋለ። የክፍሉ አናስተዳደር እሱ ነው። በቃ አስወግጁ። ለማንኛውም ባይ እዚህ ለምን እንደመጣን እስካሁን ድረስ አላውቅም። አዳ ግን እንጀምር እንዴ? ቅድም ሳስረዳህ ነበርም እንዴ? ወይስ በየደቂቃው እንዳስታውስ ትፈልጋለህ? አቶ ቦራ በደንብ ነው። አዎ እሺ፣ በጣም ጥሩ ታስታውሳለህ። ጥሩ ጥሩ። ባይ ባይ ባይ። እዚህ የመጣነው ጭንቀታችንን ለማባረር ነው። ባይ ባይ። እንጃ አለቃ፣ አታናግረኝ። አቶ ቦራ ይቅርታ አደርግልሃለሁ እንጂ ያንተ ጸሐፊ ይሆናለሁ አላልኩም። እሺ እሺ። ለምንድን ነው እንደዚህ የተናደድሽው? እሺ ጭንቀት ውስጥ ስንሆን ዝም አትበይ፣ ተናገሪ። በይ ስለ መልተም ንገርኝ። ዝም የምል ሰው ከሆንኩ እንዴት ይህን ጥያቄ ልጠይቀኝ ቻልክ? ስሚ፣ መልተም የሚለውን ስም ሳነሳ በንዴት ትንተከተኪያለሽ። በቃ አሁን ምን ነገር የምትፈልጊውን ተናገሪ። እየተናገርኩ ነው ግን አልሰማኸኝም። መስማት አትችልም። ምንም ነገር አትሰማም። አቶ ቦር አትሰማ። እሰማሻለሁ። ስለተናገርኩሽ ይቅርታ እንድጠይቅሽ ፈልገሽ ነው? ልክ ነኝ አይደል? ስለ እኔ ብዙም አታስብ አቶ ቦራ። እኔ አንተ ተቀጣሪ ነኝ። ያን ያህል አያስጨንቅ። ሁሉንም ነገር እናገራለሁ። ሁሉንም ነገር በቃ በቃ። እንዴት ከኔ ጋር ትለያያለህ? ቱክቼ ዲክማን እኮ ነኝ። እሱ ይገባሃል አይደል? እኔ ቱክቼ ነኝ። እንዴት ከኔ ትለያያለህ? አንተ ሰው የነገረኝ እያልከ ነው? አንተ ሰው የነገረኝ ቱክቼ። ተረጋጊ በቃ። ተረጋጊ። እዚህ የመጣ ነው እኮ ጭንቀታችንን ለማስወገድ እኮ ብቻ ነበረ። ምን ሆነሻል? ሩዝጋር ደህና ነህ? ኤቭረን ቦራ ነኝ። አንተ ቦራ ኤቭረን አናዶኝ እኮ ነው አለቃ። አቶ ቦራ አዳምጠኝ አዳምጠኝ፣ አናዶኝ ነው እያለች ነው። በፍቅራቸው ምክንያት ነው የተናደደችው ማለት ነው። ስለዚህ የቦክስ ስፖርት ቤት ጭንቀት ለማስወገድ ትክክለኛ ቦታ አይደለም ማለት ነው አይደል? እና ምን ማድረግ እንችላለን? ጥሩ ስነ ምግባር ለማሳየት የቦክሰኞች አስተቃቀፍ እናድርግ። እሺ ጥሩ ሀሳብ ነው። ነይ ኑ ወደ አለቃ። በሉ ኑ ሰዎች በሉ በሉ። ቅጥጥን ያደረገችኝ አላቅፋትም። አይሆንም ተቃቅፍ በጣም ጓጉቼ ነበር። በቃ በሞትም አላቅፋትም። አይሆንም አዳ። መተቃቀፍ ምን ችግር አለው? ቀላል ነገር እኮ ነው። እንደ ቦክሰኞች መተቃቀፍ እንደዚህ ነው የሚተቃቀፉት። መተቃቀፍ ጥሩ ነው፣ ያረጋጋል። ጭንቀት፣ ንዴት፣ ሁሉም ነገር ይጠፋል። እሺ ይጠፋል። ጥሩ ነው። ሞክሩት፣ አንዴ ሞክሩት። በሉ በሉ። በሉ ተቃቀፉ እንጂ። በልቀፋት እቀፋት፣ በልቀፋት ቦክሰኞች እንደሚተቃቀፉት በሉ። አይ ወንድሜ አመሰግናለሁ። በደንብ መመታት ፈልግሃል ማለት ነው። በቃ ቱክቼ፣ በቃ በቃ። ተረጋጊ ተረጋጊ። የኔ ውድ አስላን፣ የኔ ውድ ንቀባከ ላይ ነው እንግለት፣ የኔ ፍቅር ወይ ሲወድቅ ጭንቅላቱን መታው። ራሱን ስቷል እኮ ግን አልደማም። ቤልማ ምንም ደም የለውም። የኔ አንበሳ ባል ወይ ነቃ። ተመስገን አምላክ፣ የኔ አምላክ ወይ ፈጣሪ ይመስገን። የባሌን ሕይወት አተረፍክልኝ የኔ ውድ። የኔ ፍቅር ደህና ነው? ወደ ሆስፒታል እንሂድ። ሆስፒታል መሄድ እንችላለን? ንገረኝ እባክህን፣ እንሂድ። ማነሻ እንጂ ማነሻ እንጂ እኔማ ሚስተር ነርጂስ ነኝ። ሚስተር ነርጂስ ነኝ። የምትወዳት ሚስት ነኝ። ይሄ ቦታ የት ነው? የእኛ ቤት ነው። ተነስ ተነስ። አትንግኝ አትንግኝ አትንግኝ። ዞር በይ ዞር በይ ዞር በይ ከፊቴ። ሂጂ ተነሺ ሂጂ። እባክሽ ሂጂ እንዳትነግኝ። ነርጂስ ነኛ። የምትወዳት ሚስት ነኝ። አላስታወስክኝም? አንቺም እዚህ ያለሽ ወደ ራሱ ተመለሰ። ቤልማ አመሰግናለሁ። አምላክ ወደ ራሱ ተመለሰ። በጣም ፈርቼ ነበር። እውነቴን ነው፣ ይረሳኛል ብዬ ፈርቼ ነበር።
ቤታችን ውስጥ ያሉት ሰዎች እነማን ናቸው? እማዬ ምን? ውይ ቤልማ ምንድን ነው? እማዬ ይጂ በያት ይጂ በያት፣ በተለይ እሱ አፈራታለሁም እማዬ። አይ አይ እማዬ። አሁን ሰሊን ለአክስቴ ልጅ አሊ እውነቱን የምትነግሩ ይመስልሻል? ማለት የዋሸችውን አሊ ማለት ነው። ከእሷ ውጭ ሌላ ሴት የማይሆን አሊ ማለት ነው። እና ይህን ነገር ማስተካከል ያለብሽ አይመስልሽም? አደ ይኸውልሽ፣ አደ ማድረግ ያለብሽን ነገር በሙሉ አንቺ ታውቂያለሽ። ያንን ምስኪን እኮ ነው የዋሸችው። የእኔ ፍቅር ፍቅር፣ ምን እያደረግሽ ነው? የእኔ ፍቅር አሊ፣ አንተ ነበርክ እንዴ? አስደነገጥከኝ እኮ። ሌላ ማን ሊሆን ይችላል? ሌላ ፍቅረኛለሽ እንዴ? እሱን እየጠበቅሽ ነው? ምንድን ነው የምትፈልገው? ምን ልስራል? ቡና ይሆንልህ? እኔ ምንም እየገባኝ አይደለም። ኩኪስ? ምንድን ነው የምትፈልገው? አንቺን አሊ። አቤት። አንድ ነገር ላናገር ፈልጌ ነበር። እሺ ንገሪኝ ንገሪኝ። ምንድን ነው የምትነግሪኝ? ቆይ በቃ እንደውም ከራት በኋላ ብናወራ ይሻላል መሰለኝ። ለምን? ቆይ አሁን ማወቅ ስለፈለግኩ ነው። ሁሉንም ነገር በኋላ እናወራለን። እሺ። ስሙኝ፣ በጣም ደክሞኛል። በቃ አሁን እኔ ልሄድ ነው። እኔም ወደ ቢሮዬ ልገባ ነው። እኔ ቢሮ የለኝም፣ ስለዚህ ጠረጴዛ ይጋል። ስሚኝ አዳ፣ አንድ ቀን አብረን አንድ ቦታ እንሂድ። የት? እኔ እንጃ። ፊልም ቤት፣ ሽርሽር፣ እራት እንብላ። ውይ አንተ ውይ! ያላሰብሽውን ነገር አልኩሽ መሰለኝ። ጠረጴዛሽ እዚህ የለም። እዛ ጋ ነው። ወዴት ነሽ? ወደ ሲኦል ትመጣለህ። ስትናደጂ ይበልጥ ቆንጅዬ ትሆኛለሽ። አንቺ ሂድ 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 ሂድ። አቶ ቦራ አቶ ቦራ፣ አሁኑኑ ማውራት አለብን። ቆይ ግቢ ብዬሻለሁ እንዴ አዳ? ውይ ስለደነገጥኩ ዝም ብዬ ክፍል ውስጥ ገባሁ። ስለደነገጥኩ ነው። የምር ታውቂያለሽ ግን አይደል? ከአንቺ ጋር ህይወት ያዝናናል አይደል? ይህን እንደ ጥሩ አስተያየት ነው የምቆጥረው። በጣም ደስ ይላል። ሌላም ነገር ንገረኝ፣ እንድትደግመው ፈልጋለሁ። አቶ ቦራ፣ ዛሬ ካጋጠመን የቦክስ አደጋ በኋላ ያላሰብነው ነገር ነው የተፈጠረው። ምንም ነገር ላይ አልደረስንም። አደጋ ነው ማለት ይከብዳል። ሰሙ ላይ ማተኮር እኮ አይጠበቅብንም። አቶ ቦራ፣ አስፈላጊ አይደለም። ዋናው ነገር ሀሳቡ ነው። ሀሳቡ ላይ እናተኩር። ስለዚህ ይኸውልህ፣ ከዚህ የቦክስ አጋጣሚ በኋላ ቱክቼና ሩዝ ጋር መሀል ዳኝነት መግባት ያለብኝ እኔ ነኝ። አሁን የኔ ኃላፊነት ነው አልኩ። በቃ ደስ ይላል። በጣም ደስ ይላል እውነት። ይህንን የቦክስ አጋጣሚ እንደ መጥፎ ነገር ነው የምትቀበየው ማለት ነው አዳ? ድምዳሜያችን የሚሆነው እንደዛ ነው። ጥሩና መጥፎ ነው የምንለየው ሁሉንም ነገር ካየን በኋላ ነው። ስለዚህ አጋጣሚ ብለን እንይዘዋለን። እኔ ያሰብኩት እንደዛ ነው። መደገም ግን የለበትም። ትምህርቴን ተምሬያለሁ። በደንብ አድርገው ነው ያስተማሩኝ። አቶ ቦራ አንድ አዳምጠኝ። ቤት ውስጥ ቆንጆ ራት ላዘጋጅና እነሱን ለማስታረቅ ሩዝ ጋር ልጥረው። እራት እናዘጋጅና ሩዝ ጋር እንጥራውን ያልሽው? አዎ። ሩዝ ጋርን ማን የሚጠራው? አቶ ቦራ፣ አቶ ቦራ፣ አቶ ቦራ፣ አቶ ቦራ። እራት ላይ እንደነበርኩ አስመስዬ ሩዝ ጋርን ጋብዛለሁ። እንደዛ አይሻልም? ቆይ አንተ አትመጣም እንዴ? አዎ እመጣለሁ። መምጣቴም አይቀርም። ስለተስማማ ብቻ ግን ሩዝ ጋርን አልጋበዝኩትም። ሩዝ ጋር ላይ የሆነ ነገር እያቀርሽ ነው አይደል? ምንም ነገር እንዳትኝ። ድርጅቱ ውስጥ ምንም አይነት ወሬ የለም። ሺህ ጊዜ አታስደግሚ። ሩዝ ጋርን ማሳመል አልችልም አዳ። ስለ ስራሽ ብቻ አስቢ። ሺ እንደዛ ከሆነ ልሂድ። አዎ ሂጂ። በዛው በሩን አንኳኩና ሂጂ። እሺ፣ በሩን አንኳኩና ሂጂ። መሄድ እችላለሁ ወይ? በይ ሞክሪው እስኪ። ታደርጊው እንደሆነ ያለን መሄድ እችላለሁ። መሄድ ትችያለሽ። በጣም ወጣ ያልክ ሰው ነህ አቶ ቦራ። አየሽ፣ ከሞከርሽ ምንም ነገር አያቅትሽም። በር ማንኳኳት መለመድ ያለበት ነገር ነው። የቢሮ ስነ ስርዓት ነው። አይ ይሄ ቀንማ በጣም ለየት ያለ ቀን ነው። መጀመሪያ ቱክቼና ሩዝ ጋር ተለያዩ፣ ከዛ ደግሞ ጠፉና የተደበደቡ መስሎ ተመልሰው መጡ። ምን እየተፈጠረ ነው? ቆይ አዳ፣ የኔ ውድ
አንድ ግራ የገባኝ ነገር ነበር እና ሳስበው ግን ድምዳሜ ላይ መድረስ አልቻልኩም። ምን እየተፈጠረ ነው አልገባኝም። ብታስቢ አልገባሽም። ህይወትሽ ውስጥ ምንም ትልቅ ለውጥ ማድረግ አይጠበቅብሽም። ፔሬል እባክሽ ስለማይመለከትሽ ነገር ማሰብ አቁሚ። ምን አይነት ሞልቃቃ ሴት ናት? እሺ እንዴት ነው እሺ አሁን ሩዝ ጋር ነው የምጋብዘው? ሩዝ ጋር አንተን እንደዚህ እንዳደርግ የምታደርገኝ? አፈር ያስበላ። አሁን ቆንጆ መፍትሄ ይገኝልሃል። ሃሎ አክስቴ። የኔ ውድ ምን ተፈጠረ? ጥሩ ዜና ይዘሽልኝ ነው የመጣሽው? ሩዝ ጋር ጥሩ ፊት አሳይተሽው ነው? አሁንም እሱን ማሰብ ጀመርሽ? በይ ንገሪኝ እባክሽ። አዎ ጥሩ ፊት አሳይቼው ነበር፣ ለዛ ነው አንቺ ጋር የደወልኩት። አሁን አታምኝም አክስቴ፣ ለሩዝ ጋር ሁለተኛ እድል ልሰጠው ነው። ወይኔ አምላኬ፣ እውነትሽ ነው? እባክሽ አትቀልጂ። ወይኔ ተመስገን አምላኬ፣ ተመስገን አምላኬ። ሩዝ ጋር ልታናግሪው ነው አይደል? ንገሪኝ። አይ አንቺ እንድታደርጊው የምፈልገው እሱን ነው አክስቴ። እኔ ሂጄ ባናግረው በጣም የጓጓው ነው የሚመስለው። ማታለል ብጀምር ይሻለኛል አይደል? አሁን ደውይለትና ማታ ቤቴ ለራት እንዳገኘው ንገሪልኝ። ምን መሰለሽ አክስቴ፣ አንቺ ልታገኙ እንደፈለግሽ አስመሲ፣ ግን ስለ ሁኔታው እኔ ምንም ነገር አላቅም አሉ። እሺ አክስቴ እባክሽ። እሺ አናግረዋለሁ፣ ችግር የለም፣ ምንም ችግር የለም። ወይ አምላኬ አመሰግንሃለሁ። የእህቴ ልጅ እንደ እኔ አይነት ህይወት እንዲኖራት አልፈልግም። ተመስገን፣ አንዳችን እንኳን ደስተኛ እንሆናለን። ተመስገን አምላኬ፣ እውነት ተመስገን ነው። አዳ እንደስ ይላል። ምን ያህል ጓግተሻል አክስቴ። እሺ ስለደወልኩልሽ ደስ ብሎኛል። እሺ ቻው በቃ። አምላኬ እርዳኝ እባክህ። እሺ ሩዝ ጋር ውድ እህቴ ያስሚን፣ ጥሩ ዜና አለኝ። ደስ የሚል ነገር ነው የምነግርህ። ከአዳ ጋር ቤት ትገናኛላችሁ። እሺ አዳ እኔን ቤት ልታገኘኝ ትፈልጋለች? አዎ። እህቴ ቆይ ለምንድን ነው ራሷ ልትጠይቀኝ አልፈለገችው? እንደ ትልቅ ነገር አላየችው። ምንም ቢሆን ሴት ነች፣ በደንብ አሰበችበትና ሁለተኛ እድል ልትሰጥ ወሰነች። ልታገኝ ፈልጋ ነው። አላማዋ እሱ ነው። በቃ እሱ ብቻ ነው፣ ሌላ ምንም ነገር አይደለም። ያስሚን ውዴ፣ በጣም ላመሰግንሽ እፈልጋለሁ። እንዳንቺ አይነት ሰው የለም። በጣም አመሰግንሻለሁ ያስሚን፣ ውዷ እህቴ፣ በጣም ነው ማመሰግንሽ። እሱማ ልክ ነህ። ሩዝ ጋር በደንብ ስማኝ እሺ፣ ዝንጥ ብለህና በደንብ አስብህበት እንድትመጣ ብዬ ነው የነገርኩ። እሺ በደንብ አስብበት አደራ። እሺ እህቴ። እሺ በቃ እሺ በቃ ቻው። ፍቅር እንዴ? የት ሄዳ ነው? ቆይ የት ነው ያለችው? ወይ እየጓደኛዬን ወይስ የኔን ደስታ ላስቀድም? እሺ ትልቅ ነገር ማግኘት ይገባሻል። ወይ እንዴት ታምሪያለሽ! ደስተኛ መሆን ይገባሻል። አንቺም ጥሩ ነገር ይገባሻል ጓደኛዬ። ነይ። እሺ በፈጣሪ እንዴት ነው ይህንን ነገር ማለፍ የምችለው? ሰሊን እዚህ ምን ታደርጊያለሽ የኔ ቆንጆ? ሁሉም ቦታ አስፈልግሽ ነበር እኮ። ምን ሆነሻል? ቆይ አልቀሰሻል እንዴ? ምንም አልሆንኩም አሊ የኔ ፍቅር። አሊ እባክህ የኔ ፍቅር አትበለኝ እባክህ። ሰሊን ምን እየተፈጠረ? እባክህ እየለመንኩ ነው፣ ጊዜ ስጠኝ አሊ። አሁን ምንም ነገር አትበለኝ። ወይዘሪት ቱክቼ ተኝተሻል እንዴ? ወይዘሪት ቱክቼ ተነሽ፣ አሁን የእንቅልፍ ሰዓት አይደለም። አዳ ዞር በይ በእናትሽ። ምን ማለት ነው? ስንት ነገር አድርጌልሽ እንዴት እንደምታደርጊኝ። እሺ በቃ እራት አትሄጂም ማለት ነው? እሺ ይሁን። የምን እራት ነው?
ከሩዝ ጋር ጋ እረሳሽው? እንዲያዳ ከትንሽ ጊዜ በፊት ተጣልተን ነበር እኮ። ቆይ እንዴት ነው የምንገናኘው? በጣም ቀላል ነው የሚሆነው። አንቺ ምንም ነገር አታስቢ። አንዴ ስሚ፣ ወንዶች የተለየ ቦታ እንዳላቸው እንዲሰማቸው ይፈልጋሉ። እሩዝ ጋርም ደስ እንዲለው ለአንቺ ልዩ ቦታ እንዳለው አስመሲ። ምን ችግር አለው? በደንብ ተዘጋጂ፣ ወጥ ቤት ግቢ እና ምግብ ስሪለት። ለምሳሌ የሚወደውን ምግብ መስራት ትችያለሽ። ስጋ፣ ሁሉም ሰው ስጋ ይወዳል። ስሪለት። ማን የማይወዳለ? እውነት ሁሉም ሰው እንደሚወደው እርግጠኛ ነኝ። ከፈለግሽ እንጠይቅ። ማንንም መጠየቅ እንችላለን። ሁሉም ስጋ ይወዳሉ፣ እርግጠኛ ነኝ። ስለ ቦራም እንደዚህ አይነት ምክር መክረሽን ምን እንደሆነ አይተናል። የኛው ስቅድ እንደሚሰራ በምን ታውቂያለሽ? እሱ እንኳን ትንሹ ስብስብ ነገር ነው፣ ግን አሁን በራሴ እርግጠኛ ነኝ። ወይዘሪት ቱክቼ፣ ስለ ሩዝ ጋር ነው እያወራን ያለ ነው። ምን ያህል ውስብስብ ሊሆን ይችላል? እሱም በደንብ አድርገሽ ታውቂው የለ እንዴ? ወይ አንድም ቀን ከሩዝ ጋር ራት ትበላለሁ ብዬ አስቤው አላውቅም ነበር። ይገርማል በጣም። ወይዘሪት ቱክቼ፣ አቶ ቦራ እንደሚለው ብዙ ሳታወሪ ወደ ቤት መሄድ ነው የሚሻለው። አሁን ይሄ ሁሉ ወሬ ይቅርብንና ግቢና ታጠቢ፣ ቆንጆ ልብስ ልበሽ፣ ከዛ በደንብ ተዘጋጂና ከዛ ደግሞ ወደ ራት እንሄዳለን ማለት ነው። ከዛ ወደ ራት። አሁን ራሱ በደንብ ለብሻለሁ እኮ። አይቻልም። ቅድም ምንድን ነበር ያልኩት? ከትንሽ ደቂቃዎች በፊት ምን ብዬ ነበር? ምን አልሽ? ለአንቺ ልዩ ቦታ እንዳለው አስመሲ፣ ለእሱ ብለሽ እንደተዘጋጀሽ አስመሲ። ይሄ ብቻ በቂ አይደለም። ምን እንደምናደርግ ታውቂያለሽ? እራት ላይ እያላችሁ ፎቶ ተነሱ፣ ማህበራዊ ድረገጽ ላይ ልቀቂው። በቃ ከዛ ኢንተርኔት ላይ ይዳረሳል። እሺ፣ ማህበራዊ ድረገጽ ደስ የሚለው ነገር ለዚህ ነው፣ ይታወቃል። ከዛ ይታወቃል። በቃ አይ፣ እንደውም ምን መሰለሽ፣ በቃ እንደዚህ እናደርግ። እንደውም እየተሳሳማችሁ አጭር ቪዲዮ ልቀቂላቸው። ቪዲዮ አትበይኝ። ስሚ፣ ቪዲዮ አትበይኝ። ማንም ሰው በቪዲዮ ሊያስፈራራኝ አይችልም። በቃ አለቀ። ምንድን ነው እሱ? ተናደደች። ወይኔ አምላኬ! ወይ እህቴ ደከመኝ። በፈጣሪ ስም እዚህ ጋር ተቀመጪ እባክሽ። ከሄዱ እኮ ቆይተዋል፣ ግን እስካሁን አልተመለሱም። ባሌ ሆስፒታል ገብቶ እኔ እዚህ ነኝ። ያስሚን፣ ባሌ ጋር መሄድ ራሱ አልቻልኩም። ሰውየው እኮ አልፈለገሽም። ከእናቱ ጋር መሆን ነው የፈለገው። ከእናቱ ጋር መሄድ ነው የፈለገው። በፈጣሪ ስም ከእናቱ ጋር አምላኬ። ወይ ባሌን ይቅር በለው። ደህና ይሆናል ግን አይደለ? እባክህ ደህና አድርግልኝ። ደህና ነው እህቴ፣ ምንም አታስቢ። ማስታወስ ብቻ ነው የማይችለው። እኛን ጭራሽ አያስታውሰንም፣ ጭራሽ ረስቶናል። ወይዘሮ ቤልማን እናቱ እንድትሆን መርጧታል። ምን አይነት ብልጥ ሰው እንደሆነ ግን አየሽ አይደል? እሱ እናቴ በጣም አቅም አለው። እናቱ ደስ ትላለች። የእኔ ጠንካራ ሰው መሬት ላይ ወደቀ እና ግን ሊይዘው ወይም ላድነው አልቻልኩም። ያስሚን፣ ሊይዘው አልቻልኩም። የእኔ ውድ ባል አላስታውሰኝም፣ እረስቶኛል። እንግዲህ እድል ነው። ታይ እረፊ፣ እንደዛ ባት ይሻልሻል። እሺ እሺ፣ አልልም። ሲመጡ የሚጠጡት ሰው ይጠፋ። አምላኪ በሉን፣ ውረዱ። ቤልማ ነይ። በላ ውረድ። እናቴን ነው የምፈልገው። ቤልማ ና እስኪ ጩጬው። እማዬ፣ እነዛ ሰዎች እስካሁን ከቤታችን አልወጡም? አይ አልወጡም። እስካሁን እዚህ ናቸው፣ አልወጡም። ረጅሟን አልወደድኳትም። የምወዳት አይነት ሴት አይደለችም። ወይኔ አምላኬ፣ ወይኔ አምላኬ! ውይ ዛፈር ውዴ፣ እነዚህ ሰዎች ከዚህ በላይ ምን የሚያደርጉኝ ይመስላል? ዛፈር ውዴ፣ የኔ ውድ ቤልማ፣ እንደምታዩ ትንሽ አሞታል። ልንታገሰው ይገባል። ሌላ አማራጭ የለም። የኔ ልጅ ና ወደ ውስጥ ና። የኔ ውድ ና እባክ፣ ከእናት ጋና። እሺ። ወይኔ አምላኬ፣ ወይ ፈጣሪ! ግቡ። ቆይ ወይዘሪት ነርጂስ፣ ያስሚን መጥተዋል። ነይ ነይ፣ የኔ ውድ ነይ። አስላንዬ፣ የኔ ውድ አስላን፣
የኔ ውዳ ስለዋል። እማዬ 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 ፈርቻታለሁ፣ በጣም ነው የፈራኋት። ከዚህ እንሂድ በቃ። በቤልማ ልጅሽን ወደ አትክልት ስፍራ ውሰጂው፣ ይዘሽ ሂጂ፣ አየር ይቀበል። ሰፈር ውድ ቤልማ፣ እባክሽ በይ ቤልማ በይ። እንሂድ ልጄ፣ አብረን እዛ ውጭ በእንዳው ጋር እንቀመጣለን። እማዬ በጣም እንቅልፌ መቷል። ክፍሌ ወስደሽ ታስተኝኛለሽ? እቺ ሴትዮ እንድታየኝ አልፈልግም። ግን እኮ አሁን እንቅልፍ ሰዓት አይደለም። እዛ ግን ነው ጋር እንቀመጥ ላይ። እሺ እሺ፣ ግን ከኛ ጋር እንድትመጣ አልፈልግም። አትመጣም ወይ? አታስብ፣ ይፈራሻል። ምን እየተፈጠረ ነው? አቶ ዛፈር እባክህ ምን እንደሆነ ንገረኝ። ዶክተሩ ምን አለ? አሁን ደህና ነው ወይስ ምን ሊሆን ነው? አታስቢ፣ ጭንቅላቱ ላይ ስለተመታ ለጊዜው ጭንቅላቱ ልክ አይደለም፣ ግን ቋሚ አይደለም። ሁሉም አይነት ምርመራ ተደርገውለታል። ስለዚህ አያሳስብም፣ ምንም አይሆንም። አትጨነቅ። ቋሚ አይደለም፣ ከተወሰነ ጊዜ በኋላ ይተው። እሱን ፈጣሪ ያውቃል። ወይኔ አምላኬ፣ ባሌን ማረልኝ እባክህ እባክህ። ቤልማ እናቱ እንደሆነች የሚያስበው ለዛ ነው አይደል? አቶ ዛፈር ጭንቅላቱን በጣም ነው የመታው። ድንገት እኮ ነው የወደቀው፣ መጥፎ ቦታ መጥቶታል። ወይ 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 ወንድም! አዎ፣ አሁን ትንሽ ግራ መጋባት ውስጥ ነው ያለው። እንዳያችሁት ነው። በቃ ጊዜ ስጡት። አሁን ግን እባካችሁ እናንተም ራሳችሁን ለማረጋጋት ሞክሩ። ታች ቁጭ ብላችሁ አውሩ፣ እሺ? አትጨነቁ፣ ሁሉም ነገር ይስተካከላል። ፈጣሪ ክፈላ አቶ ዛፈር፣ እዳችንን እንዴት ነው ምንከፍል? ቆይ እኔማ ብሬ ታች ብመጣ ደስ ይለኝ ነበር፣ ግን ባሌ ላይኝ አይፈልግም። አትዘኝ፣ አታስቢ፣ አትዘኝ፣ እኔ ሄዳለሁ። ሁሉም ነገር ይስተካከላል፣ ይስተካከላል። አታስቢ፣ እኔ ታች ሄዳለሁ፣ አትዘኝ። እሺ፣ እሺ፣ እሺ። ቤልማ፣ ፈጣሪ ማረው። እንግዲህ ውይ አምላኬ። ስሚ እህቴ፣ አንድ ነገር ልንገርሽ። እዚህ ቤት ውስጥ ከነ መኖርሽ ራሱ እኮ አያስታውስሽም። ምን እያልሽ ነው ያስሚን? አዎ አያስታውስሽም። ግን ስሚኝ፣ ወደ ቤታችን ከሄድን ቦርሳ ያለው ቤት ብንሄድ ያስታውስሻል። እመኝኝ እህቴ፣ እዛ ብንሄድ ያስታውስሻል፣ እርግጠኛ ነኝ። ስለዚህ በራሱ ቤት ሲሆን ያስታውስሻል እያልሽኝ ነልሹ? አዎ ልክ ነሽ። የራሱ ቤት ሲሆን ሁሉም ነገር ትዝ ይለዋል። ሁሉም የለመደው ነገር ነው። ይህንን እንዴት ቅድም እንዳላሰብነው አላውቅም። የኔ ውድ ናርጊስ፣ በደንብ አስቢበት። ያስሚን፣ የማይሆን ነገር አትበይ። በፈጣሪ አይኔን ማየት አይፈልግም። ባሌ እኮ ይፈራኛል። እንዴት ነው አሳምኛው አብሬው መሄደው? ከሱም አለ ከእናቱ እንዴት ልለየው እችላለሁ? እኮ የኔ እኮ አልገባኝም። እኔም አልገባኝም እህቴ፣ እኔም አልገባኝም። Gerçek olsa şu masallar, taksan da başına hal.